كرافات مالتي ميديا. ود የከረባት ቤተሰቦች ያገራችን አበው ፈሳ ያለበት ዝላ አይችልም የሚል ጆሮ ጠገብ አባባል አላቸው። እውነቱን ለመናገር ይህንን አባባል እንዳብዛኛው ከስልጣን መውረድ እንደሚያስፈራቸው ከሆነ የስልጣን ራብ እንደተጠናወታቸው አምባገነን አፍሪካውያን መሪዎች ይምረዳው ያለ አይመስልም። አፍሪካችን የወላድ መሃን ከሆነችባቸው መስኮች አንዱ ፖለቲካ ነው። የአፍሪካ ፖለቲካ በአብዛኛው በከፋ ሲራ የተተበተበ ስለሆነ ህዝቦች አወርቅና አልማዝ በርምጃልክ በመታፈስባት ምድር ላይ የኖሩ ዳሩ የለት ቁርሳቸውን እንኳን ማግኘት ተስኗቸው ለርስ በርስ ጦርነት ለከፋ ራብና ለመረረ ስደት ተላልፎ ይሰጣሉ። ታዲያ እነዚህ እግሮቻቸው ለስደት የሚያጩት እጆቻቸው ለምጽዋት የሚዘረጉት ልቦቻቸው ለበቀል የሚያነሳሱት ፖለቲካዊ ሴራዎች ምንጮቻቸው በአብዛኛው ሁለት ናቸው። እነዚህ ምክንያቶች እንደ ምራባያን ያሉ የውጭ መንግስታት ተጽዕኖና የፖለቲከኞቻችን የለት ተለት የሚጨምረው የስልጣን ራብ ነው። የአፍሪካችን ማዕዘን እንደ ቶማስ ሳንካራ፣ ኒልሰን ማንዴላ፣ ኤለን ጆንሰን ሰርሊፍ፣ ጆሞ ኬንያታ፣ ኬኔት ካውንዴ፣ ኃይለ ሥላሴ፣ ኳምን ንኩርማ፣ ጁልየስ ነሬሬ እንደ ፓትሪክ ሉሙምባ ያሉ ሀገራቸውን ከቀኝ አገዛዝ አላቀው ከስልጣን ጋር ያስተዋወቁ ነገያቸውን ዛሬ ላይ የገነቡ ታላላቅ መሪዎችን ቢያፈራም ዳሩ እንደ ቦካሳ ያሉ ደመጣጭ እንደ ኢዳም እንዳዳ ያሉ የሰው ስጋ የሚበሉ እንደ ካምባንዳ ያሉ ዘር ማጥፋት ህይወታቸው ያደረጉ መሪዎችን አፍርቷል። በተለይ እነዚህ የጭካኔ ትርጉም የሆኑት አምባገነን መሪዎች በትራ ስልጣናቸውን በግድ አስጠብቀው ለረጅም አመታት ለመቆየት ባላቸው ጽኑ የስልጣን ራብ ምክንያት በህዝባቸው ላይ ለሰሚውም ሆነ ለነጋሪው የሚዘገንን ግፎችን አድርሰዋል። የታሪክ መዛግብት እንደሚያመለክቱን በተለይ ለአብዛኞቹ አፍሪካውያን መሪዎች በአንድም ይሁን በሌላ ምክንያት ንግግርና ምግባር ስምምነት የላቸውም። የምረጡን ከስካሳ ጊዜ የገቡትን ቃል ክዳን ከመጠበቅ ገመል በመርፈቅ ላላ ብትሾልክ ይቀላቸዋል። ይህ ደግሞ የኋላ ኋላ መገደቢያ የሌለው የተቃውሞ ሰልፍ ስለሚያስከትልባቸው ሮጠው አምባገነንነት ጀርባ ይሸሸጋሉ። ከዚያ በኋላማ የትኛው ግፍ ተነግሮ የትኛው ግፍ ይቀራል? ቀን ፊቷን እነሱ ላይ እስክታዞርባቸው ድረስ ለጆሮ የሚገለምሙ ለአፍ የሚመሩ ግፎች በህዝብ ላይ ይሆናል። መቼም ፍርድ ሲዘገይ የቀረይ በመስለም የማታማታ ግን ሁሉም የዘራውን ማጭዶ አይቀረይ ነው። የአብዛኞቹ አፍሪካ አምባገነን መሪዎች የማምሻ ህይወታቸው ከዚህ ፈቀቅ አይልም። ብሌስ ኮምፓወሬ ለ27 ዓመት ቡርኪና ፋሶን መቆሚያ መቀመጫ አሳጥቶ ከመራት በኋላ መጨረሻው ስደት ሆኗል። ኦማር አልበሽር ሱዳንን ለ30 ዓመት ጉልበቷን አንበርክከው ቢመሯትም መጨረሻቸው ግን በግድ በወታደራዊ መንግሥት መተካትና ወደ እስር ቤት መወርወር ሆኗል። የዓለም አቀፍ የወንጀል ፍርድ ቤት በዘር ማጥፋት በጦር ወንጀል ክስ ይፈልጋቸዋል። መንግስቱ ኃይለማርያም ለ27 ዓመታት በአምባገነንነት የገዛትን ኢትዮጵያ ትቶ ወደ ዙምባብዌ መሰደድ የማምሻ ህይወቱ ሆኗል። የዩጋንዳ ዋራጅ የሚል ቅጽል ስም የተሰጠው ዩጋንዳ ለድፍን 8 ዓመታት የምድር ገሃነም አድርጎ ቢመራትም መጨረሻው ግን ስልጣኑን በጉልበት ተነጥቆ ጨርቄን ማቄን ሳይል ለስደት መዳረግ ሆነ። ብዙ አምባገነን አፍሪካዊ መሪዎች ሞት ቀድሞ ካልወሰዳቸው በስተቀር መጨረሻቸው ከዙፋናቸው ላይ ተጎትቶ መውረድ ነው። ከዚያም በኋላ ድል ከቀናቸው ስደትን ገንዘብ ያደርጋሉ። ድል ከነሱ በተቃራኒ ከቆመች ደግሞ በመሪነት ዘመናቸው ስልጣናቸውን ተመክተው በማናለብኝነት የፈጸሟቸውን ግፎች አንድ በአንድ ፍርድ ቤት ፊት እጃቸውን ተጠፍረው በመቅረብ ያወራርዳሉ።